የዚህ አይነት መድኃኒት የለንም ሲሉኝ ሐኪሞቹ በቃ ሽቤ ወረቀቱ ይዤ ይጥለዋል። ብዙ ነገር የኔው ችግር ተነገርኩ። ብዙ አመትም አይቆረጥ እሱ ያስቀመጠው እኔ ለመብላት ሄዳለሁ። ደስ አይልም። ቢኛም በዓል አያምርም። ቢኛ በዓል እንደዚህ ነገር አማች ሂዶ ሲያበላ ሲያለፍስ ነው ደስ የሚል እንጂ ባዶ እጅ ሂዶ መብላት ነውር ነው። ቢኛ ጋር ያሳፍራል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱፍ ዩቲዩብ ቤተሰቦች፣ እንግዲህ ዛሬም በተመሳሳይ መልኩ በዚያራ ፕሮግራማችን እዛው ፋኑኤል በላይ አካባቢ ነው የምንገኘው። እስከ ፕሮግራማችን ፍጻሜ ድረስ አብራችን እንድትሆኑ ከወዲሁ እንጋብዛለን። ሰላሙ አለይኩም ወራህመቱላሂ። እንዴት ናችሁ? አልሐምዱሊላህ። መርሐባ። ማን እንበል ስማችሁን? ዘይኑ ሀሰን። መርሐባ ዘይኑ፣ እንዴት ናቸው? አልሐምዱሊላህ። ያንዳንድ ጊዜ እንደዚህ አላህ ያመጣ ሰው እንደዚህ አላህ ያቆያችሁ። እናንተ ያለሁበት ደረጃ ሁሉ ያወቀነ ልጅም የለም። እሷ ባለቤቴ ብቻ ነው ብቻ ነው ያለች፣ ሌላ ሰው የለም። ወንድምም የለም፣ እህትም የለኝም። ብቻዬን ለአባቴም ለእናቴም ምንድን ነው ሆነ አባባ ያሞታል ወይ? አዎ ያምኛል። የሐኪም ቤት እየተመላለስኩ ነው። ተመላለሰም የለኝም። የተራሩኩ ነው። የጤና መዲኗ ስላለች ይራሩጣለሁ። በእሷ ነው። ሌላ እሷ ባይኖረኝ ሞታ ነበር። እኔ ራሴም አንልም። በእሷ ነው የምሮጥ። እሷ ስላለች አንድ ጊዜ በውጭ ግዛ ሲሉኝ የለኝም ስላቸው፣ በቃ እኛም የዚህ አይነት መድኃኒት የለንም ሲሉኝ ሐኪሞቹ በቃ እሺ ብዬ ወረቀቱ ይዤ ይጥለዋለሁ። የምገዛበት ሳጣ ተመልሼ በቃ ለነሱ ለመስጣት እንትን ስል ሌላ ነገር ያመጡብኛል ስል ወረቀቱ ይዤ አጣሁ። አፍሬ የምገዛበት ስላጣሁ ማለት ነው። እሷም ስራ የላትም። ስራ ቢኖራት ተኔ እሷ ቢኖራት በሱም ገሰን ነበር። የለዳቡም ነበር አባት የለንም። ይኸውን እሷ ምን ላገኘው ብላ ነው ሄደች። ምናልባት ምን ያገኛለው ነው ብላ ነው ሄደች። ሌላ ምንም ያው አልሐምዱሊላህ። ምንም አሁን ደም ብዛት፣ ሱካር፣ ነርቭ አለብ ነው ያለኝ ሐኪም። ያ እሱ እንደ ተዱላ ነው የሚሄድ። አሁን ሰው አንዳንዱ ለአላህ ያለው በመኪና መስለኛል። ላላ እንደም ዞር እያየኝ ነው፣ ዝም ብሎ ይሄዳል። እንደዛ ነው ያለው። ያው ሰዓት ያለው ድረስ እንደዚህ ነው ያለው ድረስ። የሌለው ቀን የለውም። አልሐምዱሊላህ። ብዙ ነገር የኔው ችግር ተነገርኩ። ብዙ አመትም አይቆረጥ። ያ እንደ ሁኔታው ያለነበት ደረጃ ይው እናንተም እያያችሁ ነው። ያ ቤቴም ያለበት ቤቴም ገብታችሁ አይታችኋል። አልሐምዱሊላህ። ይህ ችግር አንደኛ ያመኛል፣ ሁለተኛ ደግሞ ቤትም የለኝም፣ ማረፊያ የለኝም፣ አንድም ነገር የለኝም። ታንድ ቤት ወጥቼ አንድ ቤት ነው የምገባ። ታንድ ቤት እጆ ዋጋ ይሄን አክል ቀጠለ ሲሉ ስደኩ ታንድ ቤት። እሱም ደግሞ ለምኝ ነው መሳጠ የቤት ኪራይ ተራድ ውጭ ምንም ተያዝኩ። አንድ 10 ብር 5 ብር እንደዚህ እየሰጠኝ አጠራቅሜ ለቤት ኪራይ ከፍላታለሁ። አሁን በመጨረሻ ስደክም አልሐምዱሊላህ ያለንበት ደረጃ ይኸው እንደዚህ ነው። አንደኛ ማረፊያ የለም። ተሁሉ ነገር ሰው ውሎ ማረፊያ ተሌለው
جب يبرال جب جب نوبي بلا عند ما عرف أبو تايل لنجم ببلا من أكره لنجم أمولي كوز سبي لنجم عند مي لنجم عند يندم متايونا بعدو بعدونا بيت يو سمونا دعنا برج أمر على ولا زابيت لك أقول لنجي وتم وين برج أمروال يج እንደዚህ ተዱላ እንደዚህ ያልኩ እስኩና እንደዚህ እንደዚህ ያለ ያለው ነገር አራዩ የሁለት ወር ከፈለልኝ አሁንም ይመጣ ደግሞ አላህ አቃል እንደስካዛ ቢውታለው ወይ ኑር አለ ወይ እናንተ በእናንተ ማላ እንዳደረሰኝ በእናንተ ልረዳ ይችላል አሁን አባባ በጣም የሚቸግራችሁ ብን ብረዳ ሄ ቢደረግልኝ ብላችሁ የምትሉት ነገር ምንድነው አሁን በጣም የሚቸግራችሁ ነገር ምንድነው አሁንም ይቸግረኝ አሁን ምቸገረኝ አንደኛ ይሄ ምቸገረኝ አንደኛ ምበላ ነገር ሁለተኛ ደግሞ የቤት ክራይ ነው ማረፊያ ስለሌለኝ ጅብ ሊበላኝ አሁን ሁለት ወር ታለፈ በሰውየው ማጨው ስም ዛደር በዚህ በቤቱ ነው ሌላ ነገር የለውም ያንተ አልከፈል ሌላ እኔው ስወጣ ሌላ ሰው አግብቶ ልጆች ሊያሳድግ ይችላል ዋናም ይቸገረኝ ይሄ ነው ሁለተኛ ደግሞ አንድ ቂያሬ ልብስ የለኝ ያንድ ቂያሬ እንኳን የማታ ልብስ የለኝ አንድ ነገር የለኝ እንደዚህ ያለ ሰው ነው ሚሰጠኝ ማለት ሌላ ነገር አንድ ችግር ይሄ ነው ያም አመስባል ሲመጣ ትጉዝልብኛለች እሷ ትጉዝናለች ብዬ ወደ ገጠር ልካታለሁ እኔ እዚህ ግዝ ዘግቼ ለጥላለሁ ሂጂ ይመጣለው ይላታና ይሸኛል እሷን ይሸኛለሁ እመጣለው ይላታለሁ ግን አልሄድም ደም ሂጄም የሰው እጅ ለማየት ነው አርጄ ታላበላው የሆነ ልብስ ነገር የሆነ ነገር እጅ ታለት የሰው እጅ ለማየት ነው ብዬ እመጣለሁ ላታለሁ ትሄዳለች ስደውልልኝ የሆነ ነገር ይናገራታለሁ በቃ አረፋ አሳልፈ ትመጣለች ስትመጣ በቃ ለመቀረ ጉዳይ እንደዚህ ነው እንደዚህ ተቆጥቼ ማለት እንደገና በድጋሚ ቆጣለሁ ለምን እንደዚህ ትልጃለሽ ሰው አርዶ ታላበላ ታላለበሰው ሰው ያ እንትን ያተባለው እሱ ያስቀመጠው እኔ ለማብላት ሄዳለሁ ደስ አይልም ቢኛም ባል አያምርም ቢኛ ባል እንደዚህ ነገር አማች ሂዶ ሲያበላ ሲያለፍስ ነው ደስ የሚል እንጂ ባዶ እጅ ሂዶ መብላት ነውር ነው ቢኛ ጋር ያሳፍራል ነውር ነው ቢያት እንደዚህ እሷ ወደዛ ብዬ ረጋ ረጋ እጅ እንቀመጣለን አሁን መጨረሻ ስታሙ ሰው በደንጋጤ ሁለት ወር ምናምን ብሎ እንደዚህ አገዘኝ ከፈለልኝ አልሐምዱሊላህ በህይወት አለው በመሀል ደግሞ እናንተ አላህ መጣለኝ ለዚህ ደረጃ አላህ እናንተ በትልቁ ነገር አላህ ደርሳችሁ አልሐምዱሊላህ ደብታይ ባላብ ነገር የለም ያምን ለብሰን ነገር እስከዚህ ሰው አንዳድ የረዳኝ ነው እንጂ ምገዛም ነገር የለም አውጥቼ በብርም ገዝቼ ምንም ምለው ነገር የለም እንደው እንደዚህ ነው በቃ መርሃባ እንግዲህ እዚህ አከባቢ ፋኑኤል ዓለም ባንክ ፋኑኤል በላይ የምትገኙ ቆረቤቶች ትሆኑ ይችላልላችሁ እዛ አከባቢ ላይ ያሉት ሰዎች እንዲሁም ደግሞ ፍርቃን መስጂድ አከባቢ ያላችሁ ሰዎች እዚህ ስክሪን ላይ በመናስቀምጣው የባንክ አካውንታቸው መርዳት እነሱን ለምትፈልጉ በሙላ እንዲሁም ደግሞ ጋሽ ዘይኑ እንግዲህ እንደሚታወቀው ቀድም ለመስማት እንደሞከር ነው ልጅ የላቸውም ይኖሩት ኪራይ ቤት ላይ ነው ወጥተው መስራት እንዳይችሉ ደግሞ ሰኳር ደም ግፊት ታማሚ ናቸው አቅማቸውም አይችልም እድሜ ያለና ለአላህ ብላችሁ መርዳት የምትፈልጉ ሰዎች ስክሪኑ ላይ በመናስቀምጣው የባንክ አካውንት መርዳት ይችላልላችሁ እንዲሁም ደግሞ እስከዛሬ ድረስ በመንሰራቸው ስራዎች በሙላ እርዳታችሁን ላልነፈጋችሁን ስትረዱን ለቆያችሁ አሁንም እየረዳችሁን ለምትገኙት በሙላ አላህ ረጅም እድሜ ከአፊያ ጋር ይስጠልን እንላለን።